ሰላም ጤና ይስጥልኝ እንዴት ናችሁ ወደ ቻናል ላይ ቤተሰቦች ለዛሬ ያዘጋጀሁላችሁ እንደምትመለከቱት ለቁርስና ለመክሰስ የሚሆን ቆንጆ ሆነ የዳቦ ሳንዱች ነው። ሳንዱቹን የምንሰራው በእንቁላል ነው። እንቁላሉን እንደምትመለከቱት ቀቅለን ነው የምንሰራው። እንደምታዩት የሚያምር አሰራር ነው የምታዩት። ተመልሰን ተገናኝተናል ተመልካቾቼ። እንግዲህ ለዛሬ ለዚህ መግቢያው ላይ እንዳወራነው የምናዘጋጀው የእንቁላል ሳንዱች ነው። ሳንዱቹን ለማዘጋጀት እንግዲህ እንደምትመለከቱት እንቁላል ቀቅያለሁ። የቀቀልነውን እንቁላል በምትመለከቱት መንገድ እንልጣለን። እንቁላሉን ከቀቀልን በኋላ በቀላሉ እንዲላጥልን በቀዝቃዛ ውሃ አድርገን ከቻልን በረዶም ጨምረን ለ5 ደቂቃ ካቆየነው በኋላ ስንልጣው በቀላሉ መላጥ እንችላለን። ከዛ በኋላ የተቀቀለውን እንቁላል በምታዩት መልኩ በደንብ ደቀቅ እያደረግን በዚህ መልኩ እንከትፈዋለን። ሁለተኛውንም በተመሳሳይ በደንብ አድቅቀን እንከትፈዋለን። እንቁላሉን እንደዚህ አድርገን ከከተፍናቸው በኋላ ጎድጓዳ እቃ እናዘጋጅና ወደዛ እንከተዋለን ማለት ነው። ብዙ ጊዜ ያው እንቁላል ስናዘጋጅ እንቁላል ሳንዱች ነው የምንበላውና እንደዚህም አንዳንዴ ለየት ያለ አሰራር ብንጠቀም ተመራጭ ነው የሚወደድ። እንቁላሉን በምታዩት እቃ ካረኩኝ በኋላ በርበሬ ፍሪ ነው ያረኩት ግማሽ ማንኪያ እና ሽንኩርት ነው የምታዩት ግማሽ ማንኪያ ጨመርኩበት። ሚክስ እያረኩት ነው እንደምትመለከቱት መቀላቅለው። ከዛ ጨው ግማሽ ማንኪያ እናደርጋለን። ኦሊቭ ኦይልም አዘጋጅቻለሁ። ዘይት እንደምታዩት ሲናመን ፓውደርም አለ። እነሱን እየቀላቀልኩኝ አደርጋለሁ። እንደምታዩት ሙስታርድ ነው። ሙስታርዱን 1 ማንኪያ እናደርጋለን። ከዛ 1 ማንኪያ ማዮኔዝ እናደርጋለን። ጨው ግማሽ ማንኪያ፣ ብላክ ፔፐር ወይም ቁንዶ በርበሬ ግማሽ ማንኪያ እንጠቀማለን። ዘይቱን ያው ወደ 2 ማንኪያ አካባቢ ነው በማንኪያ የተጠቀምኩት። ኦሊቭ ኦይል ነው። ከዛ ግማሽ ሎሚ እንጨምራለን። ጨመርናቸውን ጠቅላላ በምታዩት መልኩ እየቀላቀልን እናዘጋጃለን ማለት ነው። በኋላ እንደምታዩት ሎሚ ግማሽ ሎሚ እንደዚህ እንጨምቅና ሚክስ እናደርጋለን። ከዛ ማዮኔዝ እንጨምራለን። ከፈለጋችሁ ማዮኔዝ ማድረግ ትችላላችሁ። ሌላም ቴስት ደግሞ ለመሞከር ዮገርት መጠቀም ትችላላችሁ። 2 ማንኪያ ከደረግን በኋላ እዚህ መልኩ በደንብ እያሸን የጨመርናቸው ቅመሞች እንዲዋሃዱ እናደርጋለን ማለት ነው። በዚህ አጋጣሚ ሰብስክራይብ ላደረጋችሁ ሰብስክራይብ ልታደርጉ፣ ላይክ እና ኮሜንት እንድታደርጉ እንጠይቃለሁ። እንደዚህ በደንብ ካዋሃድነው በኋላ ጨዋችንን ጨምረናል። የምታዩትን ጠቅላላ ስለጨመርን ሁሉም ነገር ተዘጋጅቷል። አሁን ይህን በዚህ መልኩ አዘጋጀን በኋላ ግሪን ኦኒየን እንደምታዩት 2 እንጠቀማለን። እሱንም በተመሳሳይ ደቀቅ አድርገን ከትፈን ነው የምናዘጋጀው። በዚህ ከከተፍኩኝ በኋላ እንቀላቅለዋለን እንቁላሉ ላይ። ያው ስንከትፍ ብዙ ጊዜ ያው የምንሰራው አይነት ነው ማተር የሚያደርገው አከታተፋችን። በእንቁላሉ ሳይዝ ነው የከተፍኩት። ብዙ ጊዜ ለአይንም እንደሚስብና እንዲያምር ተመሳሳይ ሳይዝ ሆኖ ሲከተፍ ውበት ይኖረዋል። እንቁላሉን እንደምታዩት እሱ ሳይዝ የከተፍኩት። እንቀላቅለዋለን በደንብ አድርገን አንድ ላይ ለብቻው እንዳይወጣ
በምታዩት መልኩ እናዋህደዋለን ማለት ነው። ሰብስክራይብ ያላደረጋችሁ ሰብስክራይብ እንድታደርጉ ተገጠሚ ጠይቃለሁ። ላይክ እና ኮሜንት እንተውልኝ። ከዛ በኋላ እንደምታዩት ሰላጣዋን 2 ቅጠል ሰላጣ ነው የምጠቀመው። ከሱ ውስጥ ቅጠሎቹን ብቻ ነው ለጊዜው የምጠቀመው። አነሳ አድርጌ ቆርጣቸዋለሁ በምታዩት መልኩ። ቅጠሉ ፓርት ብቻ ነው ቆርጠው እሱን ነው የምጠቀመው። ያው በዳቦአችን ሳይዝ እንዲሆን አጠር አድርጌ ቆርጬ ያሳያቻችኋለሁ ማለት ነው። ይሄን እንደዚህ ካዘጋጀው በኋላ እንደምታዩት አንድ አቮካዶ ዘይቻለሁ። አቮካዶውን በምታዩት መልኩ ለ2 ከፍለዋለሁ። እሱን ከከፈልኩኝ በኋላ በቁመቱ ስነጥቀዋለሁ ማለት ነው። በቁመቱ እንደዚህ ከሰነጠቁኝ በኋላ የምታዘጋጁት የዳቦ ሳይዝ መጠን በቁመት ትቆርጣላችሁ እንደዚህ ማለት ነው። እኔ እንደዚህ በቁመት ነው ሳሳ አድርጌ የቆረጥኩት። ይህን እያረኩኝ ለሳንዱቹ የሚሆነንን ዳቦ ቶስት አደርጋለሁ። ለሳንዱቹ የሚሆነንን ዳቦ ቶስት ውስጥ ከትቼ ነው አሁን ይህን እያዘጋጀው ያለሁት። ይህን በቁመት ውስጥ ከዛ እንቆርጣለን። አቮካዶ ካዘጋጀነው በኋላ ዳቦን እንደምታዩት አመጣዋለሁ። ሬዲ ነው ሁሉም ነገር። አሁን ሳንዱቻችንን መስራት እንጀምራለን። እንደምታዩት ዳቦ በደንብ ቶስት ሆኗል። እንቁላሉን መጀመሪያ የምናደርገው ዳቦ ላይ ዙሪያውን እንቀባዋለን። ቀዝቃዛ ሳንዱች እንደማለት ነው። ይሄ በቀላሉ ነው ቤት ውስጥ መስራት የምንችለው። አንዳንዴ ያው ከተለመደው የእንቁላል አሰራር ለየት ያለ ተሰርቶ ሲበላ ጣዕም ይኖረዋል። ለእኛም ቆንጆ ነው የሚሆነው። ይህንን ቁርስም መክሰስም አድርገን መጠቀም እንችላለን። እንደምታዩት ተስፋ አደርጋለሁ። ዙሪያውን በምታዩት መልኩ እንቀባዋለን ማለት ነው። ይህንን እንቁላሉን ካደረግን በኋላ አቮካዶችንን በስሱ የቆረጥናትን አቮካዶ በቁመቱ በዳቦ ቁመት እንደዚህ እናስቀምጠዋለን። ከዛ በኋላ ሰላጣውን በምታዩት መልክ እናደርገዋለን። ከዛ ሌላ ቶስት ዳቦ አድርገን እንዘጋለን ማለት ነው። ይሄ እንቁላል ሳንዱች ሆነልን ማለት ነው። እና ሁለተኛውንም በተመሳሳይ እንቀባዋለን። ዳቦውን በደንብ ከቀባነው በኋላ አቮካዶን ሰላጣው እናደርጋለን ማለት ነው። ተመልካቾቼ እንደተለመደው ላይክ እና ኮሜንታችሁን እንድትተውልኝ እየጠየቅኩኝ፣ ለፕሮግራሙ አዲስ የሆናችሁ ሰብስክራይብ እንድታደርጉኝ ጠይቃለሁ። በተመሳሳይ አዲስ ምግብ አሰራር ይሰራልን የምትሉት ካለ ሀሳብ አስተያየት ካላችሁ ኮሜንት ላይ ተውልኝ፣ አያችኋለሁ። እንደምታዩት አቮካዶ እናደርጋለን። ከዛ ሰላጣውን ነው የምንጨምረው። ከዛ በኋላ ልክ እንደቀድሞ ዳቦ ከላይ እናደርግና እንዘጋዋለን ማለት ነው። እንቁላል አለው፣ አቮካዶ አለው፣ ሰላጣ አለው፣ ሁሉ ነገር ሚክስ ነው። በቀላሉ ነው የምንሰራው፣ ብዙ ጊዜ አያስፈልገው። እንደምታዩት ሳንዱቻችንን ጨርሰናል። በጎን በኩል ካቻፕ አድርጌ ያለው የሚፈልግ ካለ እንደምታዩት በጣም ነው የሚያምረው። ቆንጆ የሆነ አሰራር ነው። ቁርስም መክሰስም ማድረግ እንችላለን፣ እንደ ስናክም መውሰድ እንችላለን ማለት ነው። ሲበላ ደግሞ ቴስቱ በጣም ነው ደስ የሚለው። ቀዝቀዝ ያለ ሳንዱች ነው።
ያው ሰርታችሁ ከጓደኛ ከቤተሰብ ልጆቻችሁ ጋር ታጣጥሙታላችሁ ብለን ተስፋ እናደርጋለን። እንደምታዩት መሀሉ ይሄን ይመስላል። እንቁላሉ አለ፣ ሁሉ ነገር በጣም ነው የሚያምረው። በጣም ይደረቅ አይደለም፣ ለስላሳ ነው። ቴስቱ ቆንጆ ነው። ሰርታችሁ ለምሱት ጋብዛችኋለሁ። በዚህ አጋጣሚ ሰብስክራይብ ያደረጋችሁ ሰብስክራይብ እንድታደርጉኝ ጠይቃለሁ። ላይክ እና ኮሜንት ተውልኝ። አመሰግናለሁ።